ላይ እንደ MIT እና Cambridge University ባሉት ውስጥ ያሉ professional የስነ ህዋ ተመራማሪዎችና የፊዚክስ ሊቃውንት በታላቁ ፍንዳታ ንድፈ ሐሳብ ዙሪያ የጦፈ ክርክር ያካሂዳሉ። በጉዳዩ ዙሪያ መነጋገር የተጀመረው ግን ዛሬ አይደለም ጥንት ነው ገና ማንንም ስለ ሰማይ አካላት እንቅስቃሴ በማይረዳበት ጊዜ ሳይንስ የሚባል ነገር ከመኖሩ ወይም ጭራሹኑ በሰው ልጅ ሳቢው እስከ መጸነሱ አስቀድሞም ቢሆን የሰው ልጅ ስለ ሁለንተና አፈጣጠር ይጠይቅ ነበር። ጥንታዊ ሰው ወደ ሰማይ ሲያማትር መላው ህዋ በመቃትና ህይወት ሰጪ ፀሐይ ተጽኖ ስር በመሽት ደግሞ ጨረቃና ከዋክብትን ይመለከታል። ይህ ሁለንተና ነው። በተለይ በመሬት ሰሜንና ደቡባዊ ንፍቀ ክበባት ፀሐይ ቀስ በቀስ ከሰማዩ ላይ እያዘቀዘቀች ወቅቱ ከመቃት ወደ ብርዳማነት ሲሸጋገር ያኔ በርግጥም ጥንታዊ ሰው ይህን ዘመን አሸንፎ ለመዝለቅ ይችል ዘንድ አካባቢውን መረዳት ግድ እንደሚለው ይረዳል። ሰው የተፈጥሮ መታመጣባቸውን አሜን ብሎ ከመቀበሉጭ አንዳችም ስልጣን አልነበራቸው። ደግሞ ምን ሊከሰት እንደሚችል ወይም እንደማይችል የሚረዱበት መንገዱም ስለሌላቸው ከተፈጥሮ ጋር ግንኙነት ለመፍጠር ለማባበል ለመለማመን በሚል ተፈጥሮን አማልክት አድርጎ መውሰድ ተጀመረ። ቴሌስኮፕም ሆነ ሌላ ማንኛውም ዘመናዊ የህዋ መልከታ መሳሪያዎች ባልነበሩበት በዛን ዘመን የሰማይ አካላትን ለመረዳት ይረዳው ዘንድ የራሱን ግንባታዎች አንጿል። ለምሳሌ አክል እንግሊዝስ በሚገኘው ስቶን ሂንጅ በሚሉት የድንጋይ ግንባታ አለም በሜክሲኮ ቺቺኒትሳውስ በሚገኘው ጥንታዊ ግንባታ አማካኝነት የያኔው የሰው ልጅ የአማልክቶች መኖሪያ ብሎ ከሚያስበው ሰማያት ጋር ግንኙነት ለመፍጠር ሞክሯል። እኒ ማለት እንግዲህ የሰማይ አካላትን ረቂቅ ዳንኪራ ለመረዳት ይረዳ ዘንድ ጥቅም ላይ የዋሉ ቀላል የህዋ መልከታና መተንተኛ ዘዴዎች ናቸው። አሁን የምንገኘው በጀርመን ምስራቃዊ ክፍል ከበርሊን በስተደቡብ 100 ኪሎ ሜትሮች ያክል ርቆ በሚገኘው ጎዜክ በተባለ ቦታ ነው። ይህ ቦታ በሰው ልጅ ታሪክ ውስጥ እጅጉን ጥንታዊ የሆነና የዛሬ 7000 ዓመታት ግድም የተገነባ የፀሐይ ጨረቃና ከዋክብትን እንቅስቃሴ የሚጠቁም ግንባታ ነው። ይህ ግንባታ ጥንታዊ አርሶ አደሮች አመቱንና ወቅቱን ለመለየት ይጠቀሙበት የነበረ ነው። ከእንግሊዙ ስቶን ሂንጅ 2000 ዓመታት ቀድሞ የነበረውና አሁን እዚህ እንደ አዲስ የተገነባው ይህ ግንባታ እንግዲህ የአውሮፓ ጥንታዊ የቀን መቁጠሪያ መሆኑ ነው። በሰሜናዊ ንፍቀ ክበብ የቀን ርዝመት እጅጉን በሚያጥርበትና በሚረዝምባቸው ቀናት የምትጠልቀው ፀሐይ በበሮቹ ትክክል ትሆናለች። ይህን ማወቅ ደግሞ ለጥንታውያኑ በጣም አስፈላጊ ነገር ነው። የማታ ሰማይ ማለት እኮ ሰዓት ነው። ትልቅ ሰዓት ፊት ተዘርግቶ እናም ለጥንታውያኑ መቼ መዝራት መቼ ምርቱን መሰብሰብ እንዳለባቸው የሚያውቁት በሱ ነው። ይሄ ማለት የጥንታዊ ሰው ህይወት የተመሰረተው የፀሐይና የሌሎች የሰማይ አካላትን እንቅስቃሴ ጠንቅቆ በማወቅ ላይ ነበር ማለት ነው። ይህ አይነቱ የስነ ህዋ ግንዛቤ ግን ማለትም የሰማይ አካላትን እንቅስቃሴ ላይ ተመርኩዞ በአካባቢያችን ስላለው ተፈጥሯዊ ሁነት መተንበዩ የሰማይ አካላት እንቅስቃሴ በሰው ልጅ እጣ ፈንታ ላይ ተጽዕኖ ያሳድራል ከሚለው ከፍካሬ ከዋክብታዊ አስትሮሎጂካል እሳቤ ጋር ተቀይጦ ነበር። በዛን ዘመን ስነ ህዋ የከዋክብቱን እንቅስቃሴ ሲተነብይ ፍካሬ ከዋክብቱ አስትሮሎጂ ደግሞ የከዋክብቱን እንቅስቃሴ በሰው ልጅ ላይ የሚያሳድረውን ተጽዕኖ ይተነብያል። በጥንታዊ ሰው ምናቡስ ደግሞ እኒህ ሁለቱ ተነጣጥለው የሚታዩ አይደሉም። የፍካሬ ከዋክብቱ ጠቢባን ከክርስቶስ ልደት በፊት ከ6ኛው ክፍለ ዘመን አንስቶ ለትንበያቸው ይረዳ ዘንድ ሰማዩን ወደ ተለያዩ ክፍሎች ከፋፍለውት ነበር። የከዋክብቶቹን አቀማመጥ ሲመለከቱ የተለያዩ ቅርጾች ሆነው ታዩአቸው እና የሰማዩን ክፍሎች በእነዚሁ ቅርጾች ሰየሟቸው። ጠቢባኑ እጣ ፈንታን ለመተንበይ ወደ ሰማይ ባስተዋሉ ቁጥር ግን እግረ መንገዳቸውን የሰማይ አካላትን እንቅስቃሴ ማጥናትና መረዳታቸው አልቀረም። እናም ቀስ በቀስ እጣ ፈንታን ለመተንበይ ጥቅም ላይ ከዋለው ስልት የሳይንሳዊ ምርምር ዳድ የተጀመረ። ሳይንስን እንዳንዳች ታላቅ ጉዞ ነው ማየው። የሰው ልጅ እንደ ዝርያ ላለፉት 2500 ዓመታት ያክል ያካሄደው ረጅም ጉዞ
ሁለንተናን በጥልቀት ለመረዳት ለመጨበጥ የተደረገ ሁለንተና የሚመረበትን ህግ የሁለንተናን ቅርጽ ለማወቅ ነገሮች ከምንድነው የተሰሩት እንዴትስ እየተለወጡ እዚህ ደረሱ እነዚህ የለውጥ ኃይሎችስ ምንድናቸው ወደ ሰማይ ሰጣይ መጀመሪያ የሚመጣበት ስሜት እኛ የሁለንተና ማዕከል ላይ ነን ሁለንተና በዙሪያችን ይሽከረከራል ብለ ነው የምታስበው ኳክብቶች በመሽቱ ሰማይ ላይ ሲጓዙ በቀን ፀሐይ ባንዱ በኩል ተበሌላ ስትጠልቅ ስትታይ መሬት አንድ ቦታ ላይ ረክታ ተቀምጣ ሁለንተና ደግሞ በዙሪያ የሚዞር የሚሽከረከር ሆኖ ነው የሚሰማ ይህ ስሜት ግን ጨርሶ የተሳሳተ ነው መሬት አንድ ቦታ ረክታ የተቀመጠች አይደለችም የምንም ነገር ማለም አይደለችም ለነገሩ አጠቃላይ የስነህዋ ታሪክ ማለቂያ የለሽ የመሬት ከማዕከላዊ ቦታ የመገፋት ታሪክ ነው ማለት ይቻላል የሆነ ሆኖ ዕውቀት የማከማቸቱ ስራ ተጧጧፈ በሂሳብ አማካኝነት የጥንት ግሪካውያን ስለዋንኛ የህዋ ጎረቤቶቻችን ስለ ፀሐይና ጨረቃ ዝርዝር መረጃ እስከማግኘት ደርሰዋል በዛን በጥንት ዘመን የዛሬ 2000 ዓመት መሬት ክብ መሆኗን ያውቁ ነበር ጥላዎችን በማየት ብቻ የመሬትን መጠን ማወቅ ችለዋል አሁን ከምናውቀው መጠን ጋር እጅጉን የተቀራረበ ነው ውጤቱ ከመሬት እስከ ጨረቃ ያለውን ርቀት ከመሬት እስከ ፀሐይ ያለውን ርቀት ደግሞ በግርድፉ ለማወቅ ችለዋል ይሄ ማለት ጥንታውያኑ ደደቦች አልነበሩም ማለት ነው ጥንታውያኑ ግሪኮች ሌላ የተገነዘቡት ነገር ደግሞ ሁለት አይነት ኳክብት እንዳሉ ነው አብዛኞቹ አንጻራዊ ቦታቸውን የማይለቁ አነስተኛና አብረው የሚጓዙ ሲሆኑ ጥቂቶቹ ደግሞ ተለቅ የሚሉና እዚህም እዚያም የሚዳክሩ ወይም እንዲያም ይመስሉ ነበሩ እነዚህ ሁለተኞቹ ፕላኔቶች ናቸው እንቅስቃሴያቸውን መተንበይም ክፍለ ዘመናትን የተሻገረ ግብ ሆኖ ከርሟል ያለምንም መሳሪያ በአይን ብቻ ሰማዩን በመመልከት ግሪካውያኑ ማየት የቻሉት አምስት ፕላኔቶችን ብቻ ነበር እነርሱንም ያማልክቶቻቸውን ስያሜ ሸለሟቸው ዛሬ ላይ የምናውቃቸው ግን በሮማዊው ስያሜያቸው ነው ሜርኩሪ Venus, Mars, Saturn, Jupiter. ጥንታዊው ስነህዋ ከክርስቶስ ልደት በፊት በአራተኛው ዓመተ ዓለም የነበረው ግሪካዊ ፍልስፍና አርስቶትል ስለ ሁለንተና ባቀረበው እሳቤ ላይ እንተራሳል። ይህ እሳቤ መሬትን የሁለንተና ማዕከል ያደርጋትና በዙሪያዋ ፀሐይ፣ ጨረቃ፣ ከዋክብትና ፕላኔቶች ግርማ ሞገስ በተላበሰ ሁኔታ በጠራ ክሪስታላዊ ክበብ ውስጥ ሆነው ይሽከረከሯታል ይለናል። የአርስቶትል ሁለንተና ወሰን ያለው ነው ማለቅ ያለው ትልቅ ክብ ሉል ነው እናም ደግሞ እንደ ሽንኩርት ነው ማለት ይቻላል ብዙ ክቦች ተደራርበው ከክርስቶስ ልደት በኋላ በመጀመሪያው ክፍለ ዘመን የነበረው የስነ ህዋው ሊቅ ቶሎሚ ዝብርቅርቅ የሚመስለውን የፕላኔቶች እንቅስቃሴ በመተንበይ የአርስቶትልን እሳቤ አዳበረው ቶሎሚ ኤፒሳይክል የተሰኙ ውስብስብ የክብ እንቅስቃሴዎችን በመጠቀም የጉዞ መስመራቸውንና ተለዋዋጩን ፍጥነታቸውን ለመተንበይ ቻለ በሌላ አነጋገር የቶሎሚ ስርዓት በአስተማማኝ መልኩ የፕላኔቶችን የወደፊት ሁኔታ ተነበየ የሰው ልጅ ሁለንተናን ለመረዳትና ለመቆጣጠር ባደረገው ጉዞ ውስጥ የተመዘገበ አንድ ትልቅ እርምጃ የቶሎሚ ስርዓት ሲበዛ የተወሳሰበ ነበር ፕላኔቶች በተጠማዘዙ ክቦች ውስጥ ነው የሚጓዙት ስርዓቱ ያማረ ነው ግን ስታት ነው አንድ ነገር ሊሆን እንደሚችል መተንበይ ቻልክ ማለት እኮ ያንን ነገር የሚያንቀሳቅሰውን ከኋላው ያለውን መሰረታዊ እውነታ አወቅ ማለት አይደለም የቶሎሚ ስርዓት ሁለንተናን በትክክል አይገልጽም ግን ሞክሯል ቶሎሚ ፕላኔቶች ትላንት የነበሩበትን ቦታና ወደፊት የሚኖሩበትን ማወቅ እንደሚቻል አሳየ እንደውነቱ ይህ ለሂሳባዊ መረዳት ዋንኛ አንቀሳቃሽ ኃይል ነበር የሚገርመው ነገር ያለው ግን ስነህዋ ከዚያም በኋላ ለብዙ ክፍለ ዘመናት ያክል ባለበት የመቆሙ ክስተት ላይ ነው በርግጥ ሮም እንደ አውሮፓውያን አቆጣጠር በ476 ዓመተ ምህረት ስትወድቅ ስነህዋም የሚያርፍበት መሰረት አጣ አብዛኛው የግሪኮች ጥበብም ጠፍቶ ቀረ ከአንድ ሺህ ዓመታት በኋላ ግን ስለ ሰማይ አካላት እንቅስቃሴ የምናምንበትን ሁሉ የሚንድና የሰው ልጅንም አሁን ወደ ደረስንበት የታላቁ ፍንዳታ ንድፈ ሐሳብ አንድ እርምጃ ቀረብ የሚያደርግ ንድፈ ሐሳብ አቆጠቆጠ በ15ኛው ክፍለ ዘመን ሄሊዮሴንትሪዝም የተሰኘ መሬት ሳትሆን ፀሐይ ነች የሁለንተና ማዕከል የሚል ሐሳብ ይብቃለ።